አናይስልን ተመልካቾች እንዴት አላችሁ? ኢትዮ ቢዝነስ ጀመረ። ኢትዮ ቢዝነስ ወቅታው የሆኑ ሀገራዊና ዓለም አቀፋዊ የቢዝነስ መረጃዎች አዋጭ በሆኑ የንግድና ኢንቨስትመንት ሐሳቦች ከዜና ባሻገር ትንታኔ በሚሹ ርዕሰ ጉዳዮች እንዲሁም በካፒታል ገበያ ላይ በማተኮር ዘወትር ሐሙስ በዚህ ሰዓት ወደ እናንተ የሚቀርብ ሳምንታዊ ፕሮግራማችን ነው። በዛሬ ኢትዮ ቢዝነስ መሰናዷችንም በአጫጭር ስለ ኢትዮጵያ ሰነደ መዋለ ነዋይ ገበያና ስለ ጉምሩክ መረጃ፣ ከውጭ በቻይና የኤሌክትሪክ መኪና ገበያን በተመለከተ እንዲሁም በኢትዮጵያ የውጭ ምንዛሬው በገበያ እንዲመራ ከተወሰነ በኋላ በኢትዮጵያ የቤት ልማትና አጠቃላይ የሪል ስቴት ገበያው ምን ይመስላል፣ ምን አዳዲስ ነገሮችን አስተናገደ፣ እነዚህን ጉዳዮችና ሌሎች መረጃዎችን አካተናል። ጥላሁን አያሌው ነኝ፣ አብራችሁን ቆዩ። ተመልካቾች ወደ ቀዳሚው የሀገር ውስጥ መረጃችን እናመራለን። የኢትዮጵያ ሰነደ መዋለ ንዋዮች ገበያ አክሲዮን ማህበር ኢንፎቴክ ፕራይቬት ሊሚትድ ከተሰኘ የቴክኖሎጂ ኩባንያ ጋር ሁለት የቴክኖሎጂ አቅርቦት ስምምነቶችን መፈጸሙን አስታውቋል። ስምምነቶቹ በኢትዮጵያ የመጀመሪያ የሆነውን የሰነደ መዋለ ንዋይ ገበያ አጎልብቶ ወደ ስራ ለማስገባት የሚደረገውን ስራ አንድ እርምጃ ወደፊት የሚያራምዱ ናቸው ተብሏል። የተፈረሙት ስምምነቶች የኤሌክትሮኒክ ንግድ መድረክና የደላላ የኋላ ቢሮና ትዕዛዝ አስተዳደር ስርዓትን ዲዛይን፣ አቅርቦትና ተክላን የሚሸፍኑ ናቸው። እነዚህ የቴክኖሎጂ ስርዓቶች ዘመናዊ፣ ቀልጣፋና ግልጽ የሆነ የሰነደ መዋለ ንዋይ ገበያ በኢትዮጵያ እንዲቋቋም የሰነደ መዋለ ንዋዮች ንግድን በማሳለጥና አጠቃላይ ገበያውን መሰረተ ልማት በማሳደግ ረገድ ትልቅ ሚና ይኖራቸዋልም ተብሏል። የኤሌክትሮኒክ ንግድ መገበያያ የገበያ ግልጽነትን ለማረጋገጥ የፋይናንስ አቅምን ለማሻሻልና ለሀገር ውስጥም ሆነ ለውጭ ባለሀብቶች ደህንነቱ የተጠበቀ ግብይት እንዲኖር የሚያስችል ነው። የሰነደ መዋለ ንዋይ ገበያ ደላላና የኋላ ቢሮ አገልግሎት ትዕዛዝ አስተዳደር ስርዓት ኢንቨስተሮችን ተቀብሎ የመመዝገብ፣ ትዕዛዞችን የመቀበል፣ ሪፖርት የማድረግ፣ ግብይቶችን ማቀነባበርና የመሳሰሉትን ዋና ዋና ተግባራትንም ያስተናግዳል። እንዲሁም የተለያዩ የተንቀሳቃሽ ስልክ መተግበሪያዎችንና በበይነ መረብ ላይ የተመሰረቱ መስተጋብሮችን በማካተት ኢንቨስተሮች ግብይት እየተከናወነ በሚገኝበት ወቅት የመከታተልና እንዲሁም ደግሞ በቀጥታ ትዕዛዝ መስጠት እንዲችሉ ያግዛቸዋል። ኢንፎቴክ ፕራይቬት ሊሚትድ እንደ ኤሮፓያን አቆጣጠር በ1995 የተመሰረተው በፋይናንስና በካፒታል ቴክኖሎጂ የሶስት አስርት ዓመታት ልምድ ያለው ተቋም ነው። ኩባንያው በአፍሪካ፣ በመካከለኛው ምስራቅ እንዲሁም በደቡብ ኤዥያ የሚገኙ ሀገራት ሰፊ ስራዎችን እየሰራ ሲሆን የሰነደ መዋለ ንዋይ ገበያዎችን እንዲሁም የንግድ መሰረተ ልማቶችን በማዘመን ከ17 በላይ በሆኑ ገበያዎች ላይ ተሳትፏል። የኢትዮጵያ ሰነደ መዋለ ንዋይ ገበያ በ2017 መጀመሪያ ጥቅምት ወር ላይ ስራ እንደሚጀምር መገለጹ የሚታወስ ነው። ጅቡቲ የደረሱ ሸቀጦች ቀረጥ በአዲሱ ምንዛሬ እንዲሆን ጉምሩክ ኮሚሽን ሰርኩላር አስተላለፈ። የጉምሩክ ኮሚሽን ከሰሞኑ ባስተላለፈው ሰርኩላር የኢትዮጵያ ብሔራዊ ባንክ ያወጣው መመሪያ ተግባራዊ እንዲሆን ከተገለጸበት ከሐምሌ 22 ቀን 2016 ዓ.ም ጀምሮ የተመዘገቡ ሰነዶች እንዲሁም ከዛ በፊት ገብተው ወደብ ላይ የደረሱ ሸቀጦች በየዕለቱ ተግባራዊ እንዲደረግ በተላለፈው የውጭ ምንዛሬ ተመን መሰረት ቀረጥ እንዲከፈል ትዕዛዝ ሰጥቷል። ከዚህ ቀደም በጉምሩክ ስነ ስርዓት አፈጻጸም አገልግሎት ላይ ሲውል የነበረው የውጭ ምንዛሬ ምጣኔ ብሔራዊ ባንክ ለጉምሩክ ኮሚሽን በየሳምንቱ ሐሙስ አገልግሎት ላይ የሚውል የውጭ አገሮች የገንዘብ ምንዛሬ ተመን መሰረት አገልግሎት ሲሰጥ እንደነበር ኮሚሽኑ አስታውቋል። ይሁን እንጂ የብሔራዊ ባንክ መመሪያ ከሐምሌ 22 ቀን 2016 ዓ.ም ጀምሮ በጉምሩክ ገቢና ውጭ እቃዎች ላይ ተፈጻሚ የሚሆነው የውጭ አገሮች ገንዘብ የውጭ ምንዛሬ ተመን ባንኩ ባወጣው መመሪያ ጋር የተጣጣመ መሆን እንደሚገባው ጉምሩክ ኮሚሽን ገልጿል። በዚህም መሰረት በውጭና በገቢ እቃዎች ላይ ተፈጻሚ የሚሆነው የውጭ አገሮች ገንዘብ ምንዛሬ ተመን ለጉምሩክ ስነ ስርዓት አፈጻጸም ተግባራዊ የሚሆነው ብሔራዊ ባንክ በየዕለቱ ስራ ላይ እንዲውል የሚያወጣውንና ለተጠቃሚዎች ይፋ በሚደረገው ተመን መሰረት መሆኑን ገልጿል። ከሐምሌ 22 ቀን 2016 ዓ.ም በፊት በተመዘገቡ ሰነዶች የጉምሩክ ስነ ስርዓት አጠናቀው መልቀቂያ ያልተሰጣቸው እቃዎች ከጉምሩክ መልቀቂያ አግኝተው ለነፃ ዝውውር በሚለቁበት ቀን ብሔራዊ ባንክ ባስተላለፈው የውጭ ምንዛሬ ተመን መሰረት አስፈላጊ ማስተካከያ ተደርጎ መስተንግዶ እንዲሰጥ መመሪያው ገልጿል። ዘገባው የሪፖርተር ነው። ተመልካቾች ከውጭ ወደ መረጥናቸው መረጃዎቻችን እናመራለን። በአፍሪካ ጀማሪ ቢዝነሶች በአስቸጋሪ ሁኔታ ላይ እንደሚያልፉ ተገለጸ። በዓለም ላይ ጀማሪ ቢዝነሶች ፈታኝ ሁኔታዎችን የሚያልፉ ቢሆንም ይህ በአፍሪካ የከፋ ሲሆን ይስተዋላል። ጀማሪ ቢዝነሶች የካፒታል እጥረትን ጨምሮ በርካታ አስቸጋሪ ሁኔታዎችን ለማለፍ ይገደዳሉ። ከዚህም ባለፈ ስራ እስከ ማቆምና እስከ መዘጋት ይደርሳሉ። ቢዝነስ ኢንሳይደር አፍሪካ እንዳስነበበውም
በሰባት የአፍሪካ ሀገራት ብቻ ተስፋ ሰጪ እንቅስቃሴ ላይ የነበሩ 53 ጀማሪ ቢዝነሶች ከገበያ ውጭ ሆነዋል። በስታርታፕ ቢዝነስ የተሻለ ስም ያላት ናይጄሪያ ደግሞ ከፍተኛውን ቁጥር ትይዛለች። እነዚህ ጀማሪ የፈጠራ ቢዝነሶች በፋይናንስ እጥረት ብቻም ሳይሆን በራሳቸው ችግርና በውስጥ አሰራር ለስራ ማቆም እንደሚገደዱም ተገልጿል። በፊንቴክ፣ በኢኮሜርስ፣ ጤናና ግብርና በስፋት የቴክኖሎጂ ፈጠራ የሚታይባቸው እንቅስቃሴ የሚደረግባቸው ዘርፎችም ናቸው። በቻይና የኤሌክትሪክ ተሽከርካሪ ገበያ ከፍተኛ ጭማሪ አሳይቷል። በሀገሪቱ ለመጀመሪያ ጊዜ በኤሌክትሪክ የሚሰሩ ተሽከርካሪዎች በነዳጅ ከሚሰሩ ተሽከርካሪዎች በገበያው ላይ ብልጫ አሳይቷል። እንደ ሲጂቲኤን ዘገባ ባለፈው ሐምሌ ወር ላይ የኤሌክትሪክ ተሽከርካሪ በገበያው ላይ ከ51 በመቶ በላይ ብልጫ ተመዝግቧል። ምንም እንኳን በሀገሪቱ በወሩ የመኪና ገበያ በ2.8 በመቶ ቅናሽ ቢያስመዘግብም ሙሉ በሙሉ በባትሪ የሚሰሩና በከፊል በነዳጅ የሚሰሩ የኤሌክትሪክ ተሽከርካሪዎች ከፍተኛ ገበያ ነበራቸው ተብሏል። ከዚህ ውስጥም ሙሉ በሙሉ በኤሌክትሪክ የሚሰሩ 28 በመቶ ድርሻ እንዳላቸው ሲገለጽ፣ ሃይብሪድ ማለትም በከፊል የሚሰሩት ደግሞ በተጠቃሚዎች ዘንድ ከፍተኛ ፍላጎት የታየባቸው ነው ተብሏል። ለታየው እድገትም የሀገሪቱ መንግስት ለሴክተሩ የሚያደርገው ማበረታቻዎችና ልዩ ልዩ ድጋፎች ትልቅ አቅም እንደነበረም ተገልጿል። በአንጻሩ በአሜሪካ የኤሌክትሪክ ተሽከርካሪ ገበያ ቅናሽ የተመዘገበበትም ሆኗል። በሩብ ዓመቱ በአውቶሞቲቭ ኢንዱስትሪው 18 በመቶ ድርሻ ሲያስመዘግብ ካለፈው ወቅት አኳያ የ18.8 በመቶ አሽቆልቁሏል ተብሏል። ዘገባው የሲጂቲኤን ነው።